ጥሪያችን አክብሮት ድረስ ለመጡ ከልብ እናመሰግናለን። እኔም በጣም አመሰግናለሁ። እሺ አቶ ደመቀ የደማቀ ሊስቴት ባለቤት ስለ ህይወቱ የጻፉትን መጽሐፍ በደንብ አንብባለሁና ግን ምንድነው መጽሐፉና ሪስቴቱ ያለበት የሥራ ሁኔታ በጣም ነው የሚለያየው። ሪስቴቱ ጋር ያለው በጣም ብዙ ቅሬታዎች አሉ። ብዙ ሰዎች ሙሉ ክፍያ ከፍለው ቤቱን እየተረከቡ እንዴት ነው የቤቱን ክፍያ ከፍለው ቤት የማይሰጣቸው? ነገሮች በተቻለ ፍጥነት እንዲሄዱ ያደረጉት በቅርቡም ይሆናል ደሞ እንዴት እናላውቅ። ያን የትልቅ ሪስቴት ባለቤት ሆኖ ይሄንን ጉዳይ እንዴት ነው የማያውቁት? ሪስቴቱን ማን ነው የሚያስተዳድረው? አቶ ደመቀ ይሄ እኮ ዘረፋ ነው። እዚህ ፕሮግራም ላይ መጥቶት እመቱን ለምን ነው እና ለዚህ ህዝብ ምንድነው የሚሉት? እሱ መልሶትን ህዝቡ እየጠበቀ አቶ ደመቀ ايكو يا تابلويد ماجازين سباريكو وري ملك انكيوز انا كزي بوالا بزو صوف يطبقشالكو تنكر نو مسكي روزي ايتينيو نو ዛሬ ነበር ለቀም እንታዩ ሁሉም ያምራል። የትኛው መረጥክ? ለኔ አንቺ ምርጫ መረጥኩ። ይሄን ያምራል ሰው እቱ ነው። ኦኬ ጉድ በቃ ይሄን ልዋል። እስቲ ደሞ ከኔ ጋር ስትጋቢ ከሁለተኛ ባሏ ጋር ተጋባች ታዲያ ከመጀመሪያ ባልሽ ጋር አፋታውሽ የለ? ምን ሆነ ጋሽ? ተፈነከረ። ማን? ማን ምስለ? ግሮሰሪ ነው? ባንተ ምክንያት አንተ ልፈልግ እጂ አንድ አራት ቢራፌ እንዳደረው ግርግር ተነሳ። ጣሙ ሲወራወሩ ኳ አረው። በወጣትነቴ ቦክስ ያላገኘው ሰውዬ ባንተ የተነሳ በስተርጅና ጣሙ ሲፈንከታይ አንተ ልስ ገብቼ ነው ሱሰኛው ነኝ ልቀር። ለማንኛውም ስቴድ ለኔ ደበለኝ ይላለው እንዴ? ዛሬ ተርሙስ ሆነልኝና በጀንጅ ጠይተስ ቢሆን ኖሮ ዛሬ ቀብር ያልነበረም። እንደገባኝ ከሆነ ግን ከተጣዮቹ ይልቅስ ቁጭ ያለው ሰላማ ህዝብ እኮ ነው ይጎዳው። እኔ ደግሞ ሰላማ ሰው ነኝ። ማየሁት እንዴት እንደምታምሪ በጣም እኮ ነው ናፈቅሽኝ ሮዚ። ሄሎ ሮዚ። ሄሎ ሳሪ ደህና ነሽ? አለሁልሽ ሮዚ። ስልክሽን በስንት መከራ እንዳገኘሁት። የት ነው ያለሽው? ያለሽበት ቦታ መጥቼ ላገኝሽ።
ساره. የስም ማጥፋት ብሎ ለመክሰስ የሚያስችል ነገር ያለ አይመስልኝ። በስብናዬ በሌሎች ስራዎችና በድርጅት የህልውና ላይ ነው አደጋ የጣለው። የስም ማጥፋት ብለን ብንከሰው ትርፉ ልፋት ብቻ ነው የሚሆነው። እንደውም ጉዳዩ ወደኛ ሊዞርና የሚዲያ ትኩረት ዘመቻ ሊያስከትልብን ይችላል። ብቻ ተጽዕኖ ትንሽ ይከብዳል። ለማንኛውም ሌላ ነገር እናስባለን። ነገሮች ሁሉ ከቁጥጥሬ ውጭ እንደሆኑ እየተሰማኝ ነው። ይችን ነገር አስተካክዬ ሁሉንም ነገር ለልጄ ማስተላለፍ ነው የምፈልገው። እኔ በቃኝ። እንደ ተከበርኩ ከነ ክብሬ ነው መሞት ያለብኝ። ሮዚ ለምን ግን አልፈለግሽኝ? አለም ፈልግኩ አይደል? ያው ወደዚህ የመጣሁት በፊልም ምክንያት እንደ ተዋናይ ነው እየኖርኩ ያለሁት። ብዙ ጊዜ ከቤት አልወጣም። ሰዎችን አላገኝም። ፊልም ከወጣ በኋላ ትንሽ ከባድ። አንቺ ጋርስ እንዴት ነው? ደህና ነኝ። እኔማ ነጋዴ ሆኜልሻለሁ። ቤተሰብስ ደህና ናቸው? ባለቤቴም ከሶስት ወር በኋላ ከእንግሊዝ ይመጣል። ፕሮፌሰር ጠብሼልሻለሁ። ሰላም ታትለኝ ነው ተረጋጋ። በህዝቡ ጥያቄ መሰረት ከከንቲባ ቀጥሎ ሁለቱ ሰዎች ነበሩ። እነሱ ከሄዱበት ከውጭ ሀገር ተመለሱም። ከዛ በኋላ ደግሞ አለች ልጅ ከውጭ የመጣችው አክትረስ ናት ይመስለኛል። እንደውር ያለው ትሪት ያለው ፊልም ሰርታለች ይመስለኛል። እሷ ናት። እስኪ ስለ ራስሽ ነገር። ስለ እኔ ነው ወይ ስለ እኔና ስለ አንተ? ይኸውላችሁ በጣም ነው የሚያፈቅረኝ። ሮዚ ዶርም ካልገባው ብሎ አራቴ ደብዳቤ ያስገብቷል። ቆይ እኔ ያልገባኝ ነገር ቢፈቅዱል ምን ልታደርግ ነው? የት ልተኛ ነው? በቀጣይ ጊዜ ሌላ ሰው እስከምናቀርብ ድረስ ሰላሙ። ቆይ አንተ ብቻ ነው የምትጠይቀው? የጠየቀውን መመለስ አለብን። እሺ፣ ስለ እኔና ስለ አንቺ ከሆነ የሚወራው ለምን ነው ለሊት እየደወልሽ የምትዘፍኝልኝ? እንዲሁም ማሳሳች ፎቶ የምትልኪልኝ ማስረጃ አለ? ያለኝ ማስረጃ አያስፈልግም። እኔ እንዳንተ አይደለሁም፣ አምናለሁ። የምዘፍንለትን ዘፈን ልስፈልላችሁ? የምወደው ነገር ሁሉም ተደራርቦ በሱ ሊታይ ቻለ አንድ ላይ ተክቦ ሁላችንም የሞት ተገዥ ነን። አፍቃሪ ደግሞ እንደ ሞት የሚያስፈራው ነገር የለም። የሚያፈቅረውን ሰው እንደሚሞት ሲያስብ በቁም ይሞታል። በዚህ ሰዓት ስለ ሞት ማውራት አይከብድም ሮሲ? አፈቅርሃለሁ።
እኔ ማፍቅርሻለሁ። መቃነቅ ሲራክ ሲራክ አትቀርብ። ማን ማለት ጋሽ ኤልያስ መቅረብ አትችልም። በቃ ምክንያቱም እንደነጭ ችግር አለ እንዴ? ሲራክ ውጭ እንደሩ ሰው ይተታስ ሰው ምነት በቃ አትቀርብ ነው ያልኩት። ሁሉም ነገር ከቅዱ ጭ የሆነ ነው። ሰው ቢሮ ድረስ እየመጣ እየጠየቀ ነው። ድርጅቱ ከኛ ጋር አብሮ ካልሰራ የሪል ስቴቱ ጉዳይ ከፍተኛ አደጋ ነው የሚያጋጥመው። ዘለቀ የሆነ ታመር ፍጠር እንጂ የሆነ ነገር አድርግ ነው የተበላሽ ነገሮች ነው። ዘለቀ በዚህ ደረጃ ኢምፓክት የሚፈጥር ጋዜጠኛ ይገርማል። እስኪ ትንሽ ትኩሳት እስኪ ብርድ እንታገስ። እኔ ዛ ፍቅር ዘመኔ ነው የምሰጠው። ሮዛኛ ሾለ ትቀርባለች። እሺ ጋሽ፣ ይሄ ነገር ካልተስተካከለ ሮዚ ድርጅቱ ወደ ለይለት ኪሳራ ነው የሚገባው። ምንም የሚወራ ስራ እያላቸው በአንድ ጥያቄ ታሪካቸውን ለውጠው ምን በዚህ ሁኔታ እዚህ መቆየት ትንሽ ይከብዳል። ሁሉም ነገር እኮ በአንዴ ተቀያየር። ይገርም፣ በአንድ ስራ እንደዚህ ታዋቂ መሆንሽ በጣም ይገርም። በቃ ስራ የለውም ማለት ነው? ፊልም ሲያይ ነው የሚውል። ምን እያሰብኩ እንደሆነ ታውቃለህ? ግቢ ውስጥ ስላለችው አይሊ ደም ይሏ ምን ታደርግሽ? ግን ተረት ላይ ያለችው ስንቸለውን የቀደመችው አይሊ የምር ግቢ ውስጥ እንዳለችው አይሊ ከዛ በኋላ መቶ ጊዜ ቢወዳደሩ የምታሸንፈው ትንቻለ ትንሻልን ያሸንፍችበት አንድ ታሪኳ ነው ተረቱ።
የኔም እንዴ ነው። ህይወትን ያሸንፍኩበት ታሪክ ይለኝ። የመጀመሪያ ፊልሜን የሰራሁት አንዴ ባለቤቴ ጓደኛ ነበረ። ከሱ ጋር ተገናኘ። እሱ ፊልም ጸሐፊ ነበር። አጋጣሚ ካራክተሯ ከኔ ጋር የተመሳሰለ ነገር ነበራትና የመጀመሪያ ፊልሜን በሱ ምክንያት ሰራሁ። አጋጣሚ ነው የሰራሁት። እንደዛ ነው። ግሬት አይዲያ። ስለኛ ታወራለች፣ ስለ ስኬቱና ስለ ታማኝነቱ እንደ አንድ ደንበኛ ሆና ታወራለች። ማን? ሮዛ። ባለፈው እርሶን ያቀረበው ሾው ላይ እንድትቀርብ ተጋብዛለች። ሶ በዛው ሾው ያጣነውን ነገር መልሰን እዛው እናገኘዋለን። ድርጅቱንም እንዲመለከቱት እናደርግና ያጡብንን እምነት መልሰን እናገኘዋለን። ቤቶቹን በክሬዲት ያልቃሉ ማለት ነው። ዘለቀ፣ ሀሳቡ ጥሩ ነበር። ሰውየው የተረገመ ነፍናፊ ነው። ያንተ ጮኛ መሆኗን ያጠዋል ብለህ ነው? ያ ደግሞ የበለጠ ጉዳት እንዳያመጣ። እሱን እኮ ነው ያሰብኩት። እሷ የኔ ጮኛ አይደለችም። በፊልሙ ምክንያት እንደተለያየንና ከእኔ ጋር ስለተለያየች ብቻ ሪል ስቴቱ እንደማትወቅስ ታወራለች። አመስግና ትወጣለች። ምን አይነ ጭንቅላት ነው ያለ? ሮዛ ግን ሰምታለች ማለት ትስማማለች? እኔ ነኝ እኮ ሀሳቡን ያመጣሁት ሮዚ። እሱ የሚፈልገው ያቺን የፊልሙን አካል አተኩሮ ሊጠይቅሽ ነው። ስለዚህ አንቺ ትገቢና እሱ የሚፈልገውንና እኛ የምንፈልገውን ታወሪና ከሾቱ ከዛ የሰርጋችን ዕለት መልሰው ታርቀው ተጋቡ ይበሉ። ሁለተኛ ባሏን አገባች ይበሉሽ። እኔ ሆነኝ አይደል? ይሄ የሪል ስቴቱ መዳኛ አይደል ሮዚ? የህልማችን መክፈቻ። ዘለቀ፣ አልገባህም እኮ። እኔ መቅረብ አልፈልግም። ለምን? ምንድን ነው? ሌላ የምትፈሪው ነገር አለ እንዴ ሮዝ? ለምንድን ነው የምፈራው? ምን ያስፈራኛል? እኔ በቃ ከአንተ ጋር ተለያይቻለሁ ብዬ ማውራት አልችልም። ቤተሰቦቻችን ቢያዩት ምን ይላሉ? ስለ እሱ ማን ኃላፊነቱን ወስዳለሁ አልኩሽ እኮ። ችግር የለው ሮዚ። ተነገራት ሴራኪ? እኔ ነገሩን አልወደድኩትም። አንድ የሆነ የከበደ ነገር ያለ ይመስለኛል። ካልፈለግ መቅረት ይችላል። ማለት ብትቀርብን ምንም ለውጥ የለውም። ትቀርባለች ጋሽ። ሴራክ የደበከኝ ነገር የለም? ምንም የደበከው ነገር የለም። ቀርባ እውነቱን ለህዝቡ ታወራለች። ለሁሉም እኩል እኮ ነው። እውነት ነው። ግን ተነግሯታል አይደል? በስልኩ ላይ ደውለን አላገኘናትም። ለባሏ ነግረ ነው። ባሏ እንደነገራት ነግሮናል። ታውቃታለህ አይደል? አዎ፣ እንተዋወቃለን። የት ነው የምታውቃት? እሷን በፊልም ላይ አውቃታለሁ። እኔን ደግሞ በሾው ላይ ታውቀኛለች ብዬ አስባለሁ።
ብቻ ምን አሰብሽ? እንደገባኝ ከሆነ ጥሩ ህይወት ላይ ነው ያለው። ምንም ቢሆን ግን ወነቱም ያውቀበት ጥሩ አጋጣሚ ነው። ከዛ ስለሆነው ነገር ሁሉ ከሸው በኋላ ታወራላችሁ። አለቀ። በቃ ይሄን ያህል ቀላል ነው? እኔ ግን በጣም ፈርቻለሁ። ከባድ ነው። ዘለቀ የመጣው ሀሳብ ማይሆን ነገር ነው። አይሆንም። አስብሽዋል? ማለት የሆነ ነገር ቢፈጠርስ? ምን ይፈጠራል? መቼም ላይ ፕሮግራም ላይ ስለ ግል ጉዳይ ታወሩ አውቃለሁ። ይከብዳል ግን ሆኗል። ሮዚ፣ የህይወት አጋጣሚ ነው። ከዚህ በፊት አልቀርብ ያሉ ሰዎች በሙሉ በህዝብ የሚደርስባቸው መገፋትና ጫና በጣም ከባድ ነው። እንደኔ መቅረብ ነው የሚሻለው። እየቀለዳችሁ አይደለም? ምንድን ነው ሳሪ? ምንድን ነው ሮዛ? ሮዛ! እንግዳው መጣለች። ታማኝነትና ተቀባይነቱን ካጣ እንደ ቢዝነስ ጉዳቱን ታቁታላችሁ። የወሰዳችሁት እርምጃ ጥሩ ነው። አይ አፕሪሺየት።
ንገሪ። ሲራ ከሄዳለች ለምን ነው ጥለሽኝ ሄድሽ? አሁን የምትናገር ይለሽ? ዝም ብለሽ እንዲልሽ ዝም ብለሽ ነው የመጣሽ? ጥሽ ግዜ በላይ ሳገኝሽ አመምሽ። ምን እንዳሳለፍክ ይገባሻል? ይገባሻል ወይ? ይገባሻል ወይ? ይገባሻል ወይ? እንዴት አርጋችሁ እንደምዘርፉንም ትወያዩ? እናንተ በንብረት ላይ ንብረት ታቀብታላችሁ። ቤቱን ወገንዘባችንን ካልሰጣችሁ በግ ፊት ነው ገትራችሁ። ቃል ራሴ ለሰው ስከራከር ኖር ያለው አቶ ደመቀ ጥሩ ሰው ይመስለኝ እጅግ በጣም ታሳፍራላችሁ። ተናግሬያለሁ፣ ገንዘቡን ከነካሰው ቁጭ ታረጋላችሁ። ስንት ያልተዘጋ ፋይል ያለሽ? መቼ ነው ደግሞ ለኔም ሳትነግሪኝ የምትሄጂው? ሮዚ፣ ህልማችን፣ ኃላፊነቴ፣ ክብሬ ስንት ነገር አጣ። ዘለቀ ተረጋጋ። እንደዛ አይደለም መሆን ያለበት። እንዴት ነው መሆን ያለበት? እንዴት ነው መሆን ያለበት? የግድ እንደሱ የቴሌቪዥን ጣቢያ ላይ ወጥቼ መጮህ አለብኝ ነው ወይስ አደባባይ ላይ? እንዴት ነው የሚሆነው? ንገሪ። ይኸውልሽ
ልንጋባ እኮ ጥቂት ጊዜ አትነቀም። ይሄን ፕሮግራም ደሞ አባቴ እህቴ እናቴ ሁሉ ማይተውት አንየም ምንም አላቀም። ሳር አሁን ምን መሆን እንዳለብኝ ንገር። እረዳለሁ። ግን ማውራት ነው ያለባችሁ። እስከዛሬ አላወራ ነው። እዛ ካናዳ እንኳን በሰው ሀገር በዛው ሁኔታ ውስጥ ሆነ እኔ ከውልደቴ ጀምሮ ያለውንም ባናሳክስ ነግራት ያላወራ ነውና አሁንም እናወራ? የቱ ነው ታሪኩ? አይሷ ትከክል። የቱ ነው መጣል ያለብኝ? የቱ ነው እውነቱ? አንቺ ሮዛ ምን አይነት ድብቅ ሰው ነሽ አንቺ? ሮዛ ሮዛ ኢሊኮሷን ጨርሳ ትንሽ ስትረጋጋ ትወጣለች። አሁን ግን ብቻዋን መሆን ያለባት ይመስለኛል። ትንሽ ትራ ምን ጉድ ነው ሳራ? እኔ እኮ ምንም አልገባኝም። አንድም ቀን እኮ ስለ ሲራክ አንስታብኝ አታውቅም። ማንሳት ስለምትፈራ ይሆናል። አንዴ ካነሳችሁ መርሳት የምትችል ስለማይመስላት የሆነው ነገር ሁሉ ለማሰብ ይከብዳል። እንዲህ ይሆናል ተብሎ እንዴት ነው የሚታሰበው? ወደ ካናዳ ስትመጣ ነው ትታ የመጣችው? አዎ፣ እሱ በህይወት እንዲቆይ ብላ። በህይወት እንዲቆይ ወንድሙ አይደል እንደ ወደዛ ያመጣት? አዎ። እሷ ግን በጭራሽ ሲራክን ጥላ መሄድ አትፈልግም ነበር። ቤተሰቦቿ ግን አስገድዷት እሷ ወደ ካናዳ ካልሄደች እንደሚገሉ ሰጥቷት። ወንድሙ አደበደበው። እዛን ጊዜ ፈራች። ወደ አዲስ አበባ አብሮ እንዲጠፉ አስባ ነበር። ትምህርቱ ህይወቱ አሳዘናት። ከዛ ለሱ ብላ ሄደች። ሮዚ ማንንም ስለ መጉዳት አስባ አታውቅም። እሷ ግን ሁሌም ትጎዳለች። አሁንም እኮ ያገኘኋት ሮዚ የዛን ጊዜ ማቃት ሮዚ አይደለችም። በጣም ተቀይራለች። ትፈራለች። ስበተኛ ሆናለች። ከዚህ በኋላ ህይወቴን ከሮዚ ውጭ በፍጹም ማሰብ አልችል። በፍጹም ነበር። ማጣት ውስጤን ያጎበጠው ሰው ነኝ። ሁሉም ነገር በተያዘለት ፕሮግራም ይቀጥል። ስለ ሲራክ ሰምተን ከተለያዩ ቦታዎች ነው። ራሱን እንዳጠፋ ይጠረጠራል ያላችሁትን ነው የምልህ። ያው ከጠፋ ራሱን አጥፍቶ ሊሆን ይችላል ብዬ ነው። ዓለም ላይ እንደዚህ አይነት ነገሮች ይከሰታሉ። ብዙዎች ከጠፉ ሞተው ነው የሚገኙት። ትንሽ ነው በህይወት የሚገኙት። መውናት ገና መጥፋቱ ሳይረጋገጥ ከስራ ከቀረ በአንደኛው ቀን ውስጥ ሞቶ ሊገኝ ይችላል ብለህ ዜና ታወጣለህ? ምን አይነት የሙያ ስነ ምግባር ነው? ቢያንስ ስብዕና የሰው ስብዕና የላችሁ? ያው ሌላ ጣቢያ ሰቅድምን ብለን አቶ ኤልያስ ለሰበር ዜና ወገብህን ይስበረው። አሁኑ ዜናው እንድታነሳ አሁኑ።
يزاني سلام عرتاس نقرشي على قشيون بامي هل دليلين متاسب بچاشن تام نالش روزي كغونش يال كسارة نبر مسمات نبر كاتيفي مال لما وقع أنا أقرب إلي بزوك زي كافي من الشوال منو نقري من لم توب راس المقاوي أنا لمو بس نقري من اندام يسامي أنت من اندام يسامي سلم مالك عندان تتالي قد باين نقدر وشال البيين يتوقف عندي كم ماك أقول ندفع لك شعر بيشوف نقدر نشال يوم بروسي هلا من؟ ተወዳጁ ጋዜጠኛ የብርሃን ሾው አዘጋጅ ሲራክ መጥፋቱ ተሰማ ድርጅቱ ተጠያቂ ሳይሆንና ኪሳራው ሳይገባ በጊዜ ሲራክን ማሰናበትና በመትኩ ሌላ ሰው መቅጠር ይኖርብናል። እኔ በዛል ስማ ከበደለ ቅጣትና ማስጠንቀቂያ ሰጥቶት ወደ ስራው ይመለስ የተሻለ ይሆናል። ሲራክ ራሱ ከፕሮግራሙ በላይ ብራንድ ሆኖ ኖ ኖ ተው እንጂ እን ጉዳይ በደንብ ይሄ ጉዳይ እዚህ ሳምንት መነጋገሪያ ነው የሚሆነው። ያ ደሞ ሽውን ተመልካች ቁጥር የበለጠ ይጨምራው እንዴው ሆነ ያለበት ዛሬ ተቋረጠው ሽው ሳምንት በቀጠል አለበት ባይ ነው ከህዝቡ ማንጻር መልከት አለ በጣም በጣም አጓጊ ነው የሚሆነው በቃ እስከዚህ ነው ተሰውት አንድ ሰው እንኳን በመጀመሪያ ሲራክ የታለ ያለ ልጁ የለም ጠፍቷል አትከላይሁን ምንን ይدرسበት ማንኛችን ማናቀም ስለ ልጅቱ ታሪክና ስለሱ መፍቴ ለመስጠት ወይም ችግሩ ምንድነው ብሎ ለማንሳት የሞከረከ ማከላች አንድ ሰው እንኳን አይ የቤታችን ጋዜጠኛ ቀድሞ ሞቷል ብሎ ዜና ያወጣል ባል ተረባው እንደሆነ እንኳን ዘንግቶታል በጣቢያችን እየተካሄደ ያለው ሰዓት ይጎደለው አካሄድ ሁሉ ይሄ እኛን ይመለከታል ይሄ ካጀንዳችን የወጣ ጉዳይ ነው ተለስ የትኛው አጀንዳ እኔ ሰውን ማከለ ያደረገ አጀንዳ ላይ አልወይ ሰዎች ራሳችን የፈጠርነው ራሳችን ያቆምነው ድርጅት እኮ ከኛ ከሰዎች በላይ ሆኗል እባካችሁ መጀመሪያ ስለ ሰው እናውራ ስለ ሲራክ እናውራ ሁላችሁም ታደቁት ታሞግሱ ስለነበረው ስለ ሲራክ እንደምታውሩ አትርሱት ይህ የንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ
አባህን በጧት እንዴት ነው የሚያምረው? ንጋት ላይ ምንም ማያምር ነገር አለ። አይሽ አባያ ብዙ አይቶ ከለ ማንንም አያወራ። የኛኔ ሚስጥር ሱዬ በሚስጥር የተያዘ ኪዳን ትልቅ አባ ያምላል በልቤ ዘላለም ላኖርሽ አባ ያምላል በልቤ ዘላለም ላኖርሽ ኳስ ግን ምን ሆና ነው? ይዋሽሽኝ አይደለም አይደል? ኦኬ እሺ በቃ ይቅርታ እንደደወለች ግን አሳውቂ። እሺ ቆይ ለምንድን ነው ማጣለኝ? ለምንድን ነው የምትወደኝ? ለምንድነው ከሃዲ የምትወደው? እኔ ማን ነኝ? ለገባሁት ቃል ብዬ ነው። ከዚህ በኋላ ስለ አንቺ አላስ። እሺ እኔ ለምንድነው ማጠላ? ለምንድነው ከልቤ የማትወጣው? አሁን ሁሉም ነገር አብቅቷል። ሮዛ ወደኋላ መመለስ ይል አንቺ ወደ ትዳርሽ ሂጂ፣ እኔም ወደ ህይወቴ መመለስ አለብኝ። ወደ የትኛው ህይወት? እንደዛ ከሆነ ለምን እስካሁን አልተመለስክም? እኔም እንደዛ ነበር ማሰብ። ልቤ እንደዛ አይልም። ያንተም ልብ እንደዛ አይልም።
لمدن يا وقعي سبلني اندي قد الفلق يا ولد زي لفابت انت مفتن اندي اقربوا الفلق من مار مسرات من الرومي قبو سموت هاي قبو انا لمنات نقري لمن نقري وندي تبكي كبس سبو تشيغار اندي تقلع كالتشون دي الكوموك اسفل انتظار موك قلبة روزي عنجس لاني تقري له تقري له زين بتشان داس نقل قلبي لي تون فالغون ونسلايو بدان دسبي كم بفصوم تبقني على بي على سب اندزان دون باق نور اذا نيو نبر اديس ابا نطفام كتملسكو بحالا سلانتي وفلا طنا مكرينا كان يا يواچو بامولو انت دستنيا اندون كم ياسايي سلانتي تتصافو عند مزيت عملتو هيك تملسو دانتي يوت مكبر يعني ما بلشت مسلو سلسة ما ينتقد كمنم نقر بلاي مامنو ومناتي عند متافق رينا السنساة كابوزو نقر شاشو ሁሉን ነገር በማስረጃ መለካትጭ እምነት ከልብ ይጣል አሁን ላይ በምን አይነት አስደሳች ህይወት ያለን ፍቅረኛ ነው ማለት ላያችን ውስጣችን ነው ይገልጽ እኔም ማንቺ ይሆን ነው የተደረገብን ነገርስ በጣም ጎበዝ ነህ ግን አርሰው አሬ ኮ መንገዱ ሁሉ አረስቻለሁ ማስታውሰው እነዚህን ብቻ እዛ ጋር ተያዩን አንቺ ነው የሚያውቁ ስነኝነት እንዴት ያረገ ነው? በጣም ፌመስ ሆናለሁ። ብዙም አላቀም። ህዝብ የበዛበት ቦታ ልቀኝ። ግን ያው ሁሌም አይነስ ትችኖሽ ተንቀቀ ያለው። እሱም ደስ አይለኝ።
አንቺ ጋርስ? ለጻነት ለጻነት ያሳጣል። አንተ እንደምፈልገው ሳይሆን ሰው እንደምፈልገው ስለሆነ የምትኖሩ ደስ አይልም። ዚላል ያኔ ለመጀመሪያ ጊዜ ሰክሬ ተሸክመኝ ስለ እሱ ጋር ነው ማድረው ብለሽ እነሳራን ግቢስ ታስቸግሪ አይገርም ግን የታጋጣም ድጋሚ ተገናኝተን ከዛ በኋላ ተመልሰን ዝምጣለን ብለ አስበው ታውቃለህ አይ በህልሜ ራሱ አስብ ያለውከም እኔ ግን እንደሚሆን ነበር ማስበው ተመልሰሽ እንደምትመጪ ሁሉ ያስብ ነበር መቼና እንዴት እንደሆነ ብቻ ነበር ማላቀው ይኸው መጣሽ አንድ ማለት አንድ አንድ ሁለት ፈልጎን መስላዩ በጣም ደስ ብሎኝ ተመልሰሽ እንደምትመጪ ሁሉ ያስብ ነበር ሲያክ እንደ ድሮው ነው አልተቀየረም ሩም ሰርቪስ
አንቺ ጋር ልመጣ ነበር። ነይ ግቢ። እዛ ካንተ ውጭ መኖር በጣም ከብዶኝ ነበር። ይሄኛው መጀመሪያ እንደሄድኩ ይሄኛው በጣም ይሄኛው ደግሞ በቲቪ ሳይ ግን ደግሞ እንደማላገኝ ሳስ ለሽኒድ እሷ ግን በጭራሽ ሲራክን ጥላ መሄድ አትፈልግም ነበር። መቼ ነው ደግሞ ለኔም ሰዓት ነገኝ የምትይው? ፈለገ ይባላል። ማርታም ትባል በጣም ምዳት ፍቅረኛ ነበረችው። እሷ ከሞተች በኋላ ነው ካናዳ ሄደው። በህይወቴ ሁለት ሴቶችን ወድጃለሁ። አንቺና እሷ ይለኛል። በዛ ከባድ ጊዜ ከቤተሰቦቼ በላይ ቅርቤ ነበር። ከአንዱር በኋላ ነው የምንገባው። አንቺ ምንድን ነው የምትፈልጊው? ህይወት በእኛ ፍላጎት ሆኖ አያውቅም። ሞታችን እንኳን በእኛ ፍላጎት አይወሰንም። አንድም ቀን እንደምፈልገው ሆኜ አላውቅም። በጣም ፈራለሁ። ጭንቅላቴ መስራት ያቆመ ይመስለኛል።
እና ደሞ ዘለቀ ያሳዝነኛል። መልሴ ይሉ ጥያቄ እየጠየቁ ማነው ይከብድ? ቢያንስ አሁን መልሳል። አንቺ ምን እንደሆንሽ? እኔ ምን እንደሆንኩ? ከመጠበቅ በላይ ከፋ ነው። ከሚያፈቅሮ ጋር የሚያረጀው ጥቂት ነው። ከጥቂቶቹ መሃል መሆን አልቻለም። ህይወት አሸንፋናለች። አባቴ አለውለ ብሎኝ ነበር። ከልጅነቴ ጀምሮ አንድም ቀን ዋሽቶኛ አያውቅም። አባቴ የሌሎችን ሰዎች ሞት ነው ሞቱ። እሱ ጊዜው አልነበረ። ዘለቀ የሰማሁት ነገር ትክክል ነው? ስለምን ማን ነው ጮህበት? የጮህበት እንኳን አንድ ብሩን በእኛ ድርጅት የተበላ ይመስለው ሰው ያስጮህበት ደግሞ ለዝናው ሲል ሾው ላይ አቅርቦ ያዋረደው ማን ነው? ጋዜጠኛው። በሰው ራሱን የሚያደምቀው የሁሉ ነገር መነሻ እሱ። ተቀመጥ። ከቤቱ ብሩን አምጥቶ ለእናንተ አስረክቡ ዝም ማለት ይሄ አግባብ ማለት ነው። መልሶ ተነሱ። ሮዚ የት ጠፍተሽ ነው? ሲራካ ነበርኩ። ምን? በእግዚአብሔር ስም ለምን? በቃ የት እንደነበረ ስላወቅኩኝ አርባ ምንጭ ሄድኩኝ። እሺ፣ ስልክሽ ለምንድን ነው የተዘጋው? ለምን አልነገርሽኝ? ዘለቀ በጣም እየደወለ ነበር እና ዘጋሁት። አዎ፣ ተጨንቆ ነበር። እኔ ጋርም ደውሎ ነበር። ሳሪ፣ በእናትሽ የሆነ ነገር ፍጠሪ።
ዘለቀ ሮዛ ታግታ ነው ምን ፊልም ላይ የሚያቋት ናቸው ና እኔ ጋር መታለች ተቆርታለች ብዙ አይደለም አቅሜላት ምግብ ስላልበላሽ ነው መጣው መጣው ሮዚ ከባድ ነው በጣም እሺ በደም ተቀበይ ታውቃለህ ልታገባ ኮር ያነሰ ጊዜ ነው ይቀር እና በጊዜ ውስጥ ሁሉም አልፎ ይህን የእሷ ታሪክ አብቅቶ ماشي ወደ ስራዬ ማተኮር ነው የምፈልገው ሽውት ወደ እኔ የምታመጣው ነገር ጠብቀ ና ያን ሁሉ ጊዜ ለፍተ ባንድ ጀምበል በቃ ይሆኑ ሲራክ እኛ ከጊዜ በላይ ነው ታሪክ አበቃ በቃ ይሄ የኛ ድርሻ አይደለም ይሄ ታሪክ የራሱ ድርሻ ታሪክን አታሳንሰው አታኮስሰው እንጂ ቺርስ ደፍስ ሮዚ እኔ እኮ ምንም ረባ ሰው አይደለሁም ሮዚ ምንድነው ይሹ ስልክ ሲጠፋብኝ ጭንቅላቴ ሌላ ነገር አስ ወጥቼ እንኳን አልፈልኩሽም እኮ ቆይ ምንድነው እነማን ናቸው ባይ አይኔ ናስራው ነበር ምን እንዳረኩኝ አላውቅም ሮዚ ታነሽ በቃ እኔ ምንም እንዳትወኝብኝ ወደ ሆስፒታል አይ አይ ቤቱ ሰዳት ማትረጋጋ መሄድም ካለባት ነገ ትሄዳለች ኖ ሮዚ ሆስፒታል መሄድ አለብን ግድ የለሽም እሺ በይ ሆስፒታል እናት እናት ምንም አልሆንኩ ተራኩሽ በቃ ቤት ከብቼ ምተኛ ብቻ ነበር የመሳልንዴ አይኗን ሳያት ያሁል ጊዜ ሲያልፍ እንዳልቻልኩት አይል ትዝ ይላል ያኔ ለመጀመሪያ ጊዜ ሰክሬ ተሸክመኝ ልቤ ፍቅር ያልክ አትባዝን አትዋትት በእኔ ምክንያት ያለ ማጨስ የጀመርክ እኔም ማጨሳለሁ አንተ የተሰማህን ስሜት እንዲሰማ ይፈልጋል ይሄ ነው ባሰብኝ እንዴ ዳግም ሳጣት ያን ሁሉ ህመም እንዳልያዝኩት እረፍ ወጥኛ ፍላጎት ነው ከውነት መች ዘለቀ እልዋች እንዳለቀ የሰርጊን ፕሮግራም ታክ ይፈልጋል ካለ ለለ እንዲሆን ነው ፈልግ
سيراكس لانا قندي نورنا قرال روزين اينو زلقة بتقام يا ساد زنان قيني عالشين فكرة ايميا بيهوت بتنور نورو انشين ميا قبا يمسلشان بعد موت كاقرة يوتقام كان دائما تأمل مكانين هي تعاون من مرونة هل ما يدل مطلج أهون كان يقارن لن يقابه نوسو نونتو أهم بالساعات سلسو ما سبلاني منهم تكميلو ساري عبر تشيننجي أني ياجيو تماما ناكتو I don't believe this For what? سلام تاري لمن دنو متكزو روزي تنش تعمالج واقعش وش تحقت على برا ما تاني تلقي بيجو جيت ندوس سدوات إنما ندون واتاك عينو أنا سرول نفس فاك عيناتشن سرقوش بلونا ميتشاو توبن روزا تاكتانو عيني نصروي نبرا من الدارو نيالك وسوي تاكمي دارو نتن زلي ويو قلبتهم لا ترسل شي مش عدراشي أني يفرعون من دم يسفراش منو مش Thank you.
እንዴት ከዚህ ሁሉ ጊዜ በኋላ ማርታ ተዛለች? ሰርገኩ ይደረሰ ነው እኔ እንጃ ብቻኝና ሲሰማ የተቀበረችበት ቦታ እንኳን አልጠፋም የረሳሁት መስሎኝ ነው ከሮዚ ጋር ሰላም አረላችሁም እንዴ ዘለ ምን ያሰብኩ እንደሆነ ራሱ ነኝ እንጂ ያሰብኩት ነገር በሙሉ እየፈረሰ ቤተሰቤን በድጋሚ ከዚህ በኋላ ማስጨነቅ አልፈልግም ህይወት ጋር ትግል አድካሚ በቃ ሁሉም ነገር በተያዘለት ፕሮግራም ይቀጥል ወይ ደግሞ የሆነ ነገር ይፈጠራል እስኪ የሚያስጨንቀን ነገር ለኔም ለኔ እኔ ጋርም እኮ መፍትሄ ሊሆን ይችላል ከችግሩ ይልቅ መፍትሄውን መፈለግ ከባድ ነው ራሴ ይህ የንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁን። ለምንድን ነው ትለሽኝ ሄድሽ? አሁንም የምትናገሪው የለሽም? ዝም ብለሽ እንደመጣሽ ዝም ብለሽ ነው ሄድሽ? እንዴት ሊፈጠር እንደቻለ አላውቅም። ካነበበው ሳራ ምን ሊፈጠር እንደሚችል አላውቅም። ቆይ ቻው ቻው ቻው። እንዴ ተሻለሽ? ደህና ነኝ። አንተ እንዴት ነህ? ባሎ ከሳሪ ጋር እኮ ቢሎኝ አንተ ወደድከው ስለሚሆን ወደ ካናዳ ሄደል። ካናዳ? አዎ። ዘይድን ከሁሉም ነገር ርቀን እንደ ድሯችን እንኖራለን። እዛው እንቀመጣለን። እሺ። አንተን ጋር ተሰጥቼ ራካስ ጭነከኝ እኮ ለምንድን አይጠራኸኝ? እስከ 16 ዓመቴ አያቴን ያሳደገኝ ከዛ በኋላ ብቻዬን የኖርኩት ህይወቴን ግን አይዘምን ትላንት ስላንት ከሮዛ ውጪ ህይወቴን ለመኖር አሰብኩ። ስለሌለ ህይወት አልቻልኩም ጋሽ። ልቤ እምቢ አለ። ፍቅር ሲባል ሮዛ እያለ ነው የሚተረጉም። ሴት፣ ቤተሰብ፣ እምነት ቃል ሲባል ከሷ እየተነሳ ነው የሚተረጉመው።
بهيوتي وسط سميت ميسلو تقلالا نغروچين كسوا غير ني ادركو تنكرا سوني بيياسبن يا من كوبت النغر هولي مفز كده كمان ብቻ መቆም ጥንካሬ ነው ያሉት ናቸው የተሰሰዱት አያ አንድ ላይ ጥንካራ መሆን ነው ትራክ እኛ ወረቀቶች አይደለንም ሰዎች ነን አመራችን መዝግቡ የሚያስቀምጠው ሰዎች ነው ሰው ላይ መስል ይችላል እንጂ ፍቅ በየትኛውም ዘመን መሸነፎ መሐቅ ተጨነቀ ረስተሽዋ እሺ እኔ ለምንድን ነው ማረሳው አታውሪ ሮዚ ሚዜ ሻርፒ ስታገቢልኝ ሲራክ እንደዘለቀ ማታውርቷል እኔ እንጃ ጧት ተነስቼ ስልኬን ሳየው መጀመሪያ ላይ ያየሁት የሲራክ ስልክ ነበር እና ተነስቷል ይሄ ነገር መቼ ነው የሚያበቃው እኔ እንጃ ሮዚ አንደኛው መሸነፍ አለበት ወስነን አልኩ ስለተወሰነ የሚያበቃ ነገር ነው እንዴ ምን ማለት እንዳለብኝ ራስ ባለቀ ሲራክ ነገር እንጂ ማውራት አለብኝ ይሄ ነገር ማብቃት አለበት ስለዚህ እንግዳይሽም ነው ሄልጅ ጥያቄ ያለኝ ይላል እሺ እሺ ባል ኦ እ
እሺ አቡሺ ስም ማን ሺ ይባላል ጥያቄህ ምንድነው እውነት የነጻነት ምንጭ ናት የምትለው የትኛው እውነት ነው እውነት ነው ሁሉም እውነት ታዲያ ስለ አባቴ ስታወራ ለምን ለኔ ጥሩ አባትና ምንም አግሎብ እንደማያቀ ያላወራው የማን ልጅ ነህ የአርቲስት ሳይ አንተ ከተየቁ በኋላ ቤት መታያቅ አባቴን በጣም ነው ሞዱ እናቴን ትወዷለች ስቀጣፋው አንድ ቀን እንኳን ስቀጣቀ ሰፈር ውስጥ እናቴን ያማታል ትምህርት ቤት ውስጥ ደግሞ እኔ ላይ ይስቁብኝ አንተ ስለሆነ እውነት የምታወራ ከሆነ ለጠፋው አባቴ በትይ መልክ ንገረኝ እኔና እናቴ እንወዳለን ናፍቀናል ይቅርታ እናደርግልሃለን ብለው አልበልም አመሰግናለሁ አባቴን ጠብቀዋል አይቼዋለሁ ሳራ እኔ ቤት መታየው ነገር በሙሉ እኔ ነኝ የፈጠርኩት ሮዝ የለችበት አሁን እሱ አልፏል ጥቅም የለው እኔና ሮዛ ተመልሰን ለመሄድስ ነና ዘለቀ ስለ ኩልነት ምን ታስባለህ ኩልነት ለትየ ፈለክሽው ገብቶኛል እንደዚህ ያፈቀራት ከሱ ነጥቀ መውሰድ ኩልነት አይደለም ምናምን ልትይ ነው ሳራ አንቺ ማውራት የምትችው ስለነሱ ታሪክ ብቻ እኔ እንዴት እንዳገኘዋት በምን አይነት ሁኔታ አሳልፈን እዚህ እንደደረስን አንቺ አታውቂ ቱሻ እኔ ያጣሁትንም ነገር አንቺ አታውቂ ስለዚህ በማታውቂው ጉዳይ ላይ ፍርድ ለመስጠት አትቸኩይ እኔ ማንንም ላይ ፍርድ አልሰጠውም ፍርድ እሱ ነው ሐሳብ ነበር እኩልነት እኛ እንደምንለው አንተ ከሮዛ ጋር መጋባት ሁላችሁም እኩል ያደርጋችኋል በህይወታችሁ አንድ የምታፈቅሩትን ሰው ታጣላችሁ ሁለተኛ ጊዜ ማጣት ስለሌለብህ ማለት ነው ለኔ እኛ ዳሰን አናገኘው አይን ለሌለው ሁለት አይን ካለው እኮ ተቀንሶ አይሰጥም እኩልነት የፈጣሪ ነው ሶስት የተጎዳ ሰው መፍጠር ደግሞ እኩልነት አይደለም የኔ ሐሳብ ነው ለጥንቃቄ ላንተ አልነግርም ሁሉም ነገር በጥራት ይሁን ኦኬ ሁሉንም ነገር ራሴ ነኝ የማደርገው ቤቱን ያለው ከዛ አንተ መልእክት ነው የምጠብቀው ጉድ የተጀመሩ ቤቶች ብቻ እንዲያልቁ ማድረግ ይሻላል ያልተጀመሩ ቤቶችን ገንዘቡ መመለስና ካሳ መክፈል ይሻላል ትንሽ የተሳሰቡ ነገሮችን ከፋይሎች ላይ ያጫሉ አንዌስ ካፈርበታቸው ነው እንዲወቀስ አልፈልግም አኔ ወደ ካናዳ መሄድ አለብኝ እዚህ መቆየት አልችልም ምን አዲስ የተፈጠረ ነገር አለ ደግሞ ቃዚ ምንም የቀረኝ ነገር የለም መሄድ አለብኝ ያለበትን ስሜት ረዳዋለሁ ግን ድርጅቱስ ድርጅቱ ምን ይሆናል በማናጀር ስራውን ይቀጥል ከዛውንም መቆጣጠር እንችላለን ዘለ ግድ የለም ሁሉም ነገር ይስተካከላል አልመሰለኝ
የነጻነት ምንጭ ናት የምትለው የትኛው እውነት ነው? ታዲያ ስለ አባቴ ስታወራ ለምን ለኔ ጥሩ አባትና ምንም አግሎብኝ እንደማያውቅ ያላወራው? አባቴን በጣም ወደው። አንተ ለሁሉ እውነት የምታወራ ከሆነ ለጠፋው አባቴ በዚህ መልክ ንገር። እኔና እናቴ እንወዳለን፣ ናፍቀህናል፣ ይቅርታ እናደርግልሃለን ብለው አልበል። አባቴን ጠብቀዋል፣ አባቴን ጠብቀዋል። ሮዚ የአንቺ ፓስፖርት ተነጥሎ መሰበብ ሳሎን አየዋለሁ። ኖ ኖ ኢትስ ኦኬ እኔ አየዋለሁ። ለምን ሁሌም የኋላ ታሪክ እንደሌለው ትሆናለሽ? ሁሉንም ነገር አውቃለሁ ኩሉት። የሆነውን ቢሆን ያለው ሁላችንም በህይወታችን ስናስታውሰው አሁን እየተፈጸመ ያለ የሚመስለን ያ ስለፈለግን ብቻ ከህይወታችን እንወጣ። ሩዝ ከኔ አልወሽ ማርታ በጣም ወዳታለሁ። መቼም ቢሆን ከህይወት ያጠፋ ልክ አንቺ ሲራክን እንደምታስቢ እሷ ብትመጣ እንዳንቺ ላለመሆን እርግጠኛ አይደለም። እሱ ለምን አልሆነም ብዬ ደግሞ አንቺ ላይ አልፈርድም። እኔ በልጁ ታሪክ ውስጥ ብዙ ነገር ተምሬያለሁ። ስለቀጣይ ትውልድ፣ ስለምናቀርበው ሰው፣ ቤተሰብ፣ ህይወት ለማህበረሰብ ያሳስባል። እንዴት እንዴት እውነትን ሁሉ ገሃድ የሚያወጣ የህዝብ ወገን የሆነ ሾው እኮ። አዎ እውነት አለ፣ ግን እውነቱ ለመልካም ነገርና ለማስተማር የሚጠቀሙ ሾው ከቀን ወደ ቀን እያደገ የቀረቡት ሰዎች እየጠፉ ነው። እና እኛ ምንድን ነው ያለ እምነታችን ምን ድረስ ነው? የሰውን ክብር እምነት እስከ ማጥፋት ድረስ? ህብረተሰቡ ከኛ ምን እየወሰደ? ጉድለት ማየትን፣ ሰው ማዋረድን? እዚህ ጋር ይበቃል።
ይሄን ሁሉ ጊዜ ይሄን ተሰራ ይሄ ያልታየ አሁን ያንተ ነገር ሲጋለጥ ነው ይሄ ትዝም ይለ ካልገባው ቆይቶም ይሆን የገባው ይሻል ዛሬ ነው የገብቶኝ ለኔም ደሞ ሾሃም ሲቀርባው አለ ሰው ማውቅ የሚገባውንና የሚፈልገው እውነት ጥሩ ናት በፍቅር የታየ እውነት ደግሞ ልክም ጥሩ ናት ብርሃን ሾ ከዚህ በኋላ ፍጸጽ ላይ ሳይሆን አበርቺ ነገሮች ላይ ታተኩር አኔ እንደ ወንድም የነማይ ከአባቴ ሞት እኩል ያንተ መጎዳት ተሰምቶኛል። ካሁን የበለጠ ከባድ ጊዜ አሳልፋለሁ። ላንተ ስላላላት ነው የቀረችው። አባቴ የምታጠቃውን ሰው በደንብ አውቀው ደካማ ጎኑን ሳይሆን የሚያመውን ቦታ እስከታውቀው ድረስ ይልናል። አይነህን ያጠፋ አይኑን አጥፋው የሚለውን ህግ ወደዋል። አሁን ቢነሳ የናሳብ የሚወዱ ይመስላል። ዓለም የተጎዳውን ያህል መልሶ የማስበልጦ የሚጎዳ ሞልቷል። ለእሱ የደረሰ ምን በቂ እንደሆነ የሚያስብ ጥቂት ናያላት። በእኛም ቃ ደስታን እንጂ ስቃይ ማካፈል ትርፉ ሌላ ስቃይ ሚሆኑ። ምን እያልከኝ እንደሆነ እንዲገባኝ አልፈልግም ዘለቀ። የማውራው ስለ አባቴ ሞት ምክንያትና ለታገባ ጥቂት ቀናት ሲቀራት በአደባባይ ጥላ ስለሄደችው ሴት ነው። እነሱን ነው ይቀር የምንለው? አረጋጋና ነው አልረጋጋ። አንተ ከፈለክ መማር ትችላለህ፣ እኔ ግን በፍጹም አልማር። ወደ ሌላ እርምጃ ውስጥ እንደገባ ታድርገኝ። የበደለን ስለቀጣውልህ ነው ለኔ ሌላ እርምጃ? ሂድ ለፖሊስ ጠቁም ከፈለክ ሂድ። ሄሎ ሄሎ ሳሪ ሮዛ የት ናት? የት ነች? መናት ይወል ሮዚ ችግር ውስጥ ነው ያለችው። ሲራክ ቤት እየሄደች ከሆነ እዛ ይገሏታል። የሲራክን ቤት አድራሻ ታውቂዋለሽ? ስልኮትን ከቢሮ አግኝቼ ነበረ። ይኸውልዎት ሮዛም ሲራክም አደጋ ላይ ነው ያሉት። የሲራክን ቤት አድራሻ ይነግሩኝ ይሆን? አቶ ኤልያስ እኔ የሮዛ ባለቤት ነኝ። አቶ ኤልያስ የሰማኝ ነው? በፍጥነት ጨርሱ። ፖሊስ ነ ቶሎ
ከዚህ ጋር ማማ መንገድ አልቻልክ? سياق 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 ሁላችንም በህይወታችን ያሳለፍነው አንድ ልዩ ታሪክ ላይ ነን። ዘለቀ በሰማይ እኛ ደግሞ በመድር አንድ ላይ ነን። ታሪካችን የመለያየት አይደለም። ለየብቻ ቢተረክ ብዙ የሚጎድል ፍቅር አለ። ይሄ ሆነው ሁሉም በፍቅር ከታየ አንድ ታሪክ ነው።